በዩቲዩብ ላይ አስወጣኝ እናቱ ዋና ቁልፍ ጉዳይ ላይ እኮ ነው የሚያስወጣኝ ዩቲዩብ ምን እንደሆነ ያላቀ ተሰብስቦ እኮ ነው ምን ላይ ኮሚኒቲ ጋይድላይን የሚል ሜሴጅ ይመጣልኛል ኮሚኒቲ ጋይድላይን የሚል ከዛ ይዘጋ ተሰብስቦ ነው መሰለኝ ተጠብቆ ሪፖርት የሚያደርግብኝና ኮሚኒቲ ጋይድላይን የሚል ጽሑፍ ይመጣብኛል ልክ ቁልፍ ሜሴጅ ላይ ሲደርስ ያስወጡኛል ታውቃለህ እኔ ተስፋ አልቆርጥም እንኳን በዚህ በሌላም ተስፋ አልቆረጥኩም ተስፋዬ ውስጥ የሞላ ልጅ ነኝና ያ አለው እስኪ በዚህ በይቱ በዚህ ደሞ እንሞክራ በዚህም ሪፖርት አድርጎ እስከሚዘጉ ያውላችሁ ልንገራችሁ ፌስቡክም ዩቲዩብም ብትዘጉብኝ የአሜሪካ ፎቅ ላይ ወኜ ጨዋለሁ እንጂ ስለ ኢትዮጵያ ምንም የሚያስቆመኝ ነገር ሰው የለም ያ የኢትዮጵያ ፎቅ ላይ ወጥቼ ድምጼ ትልቅ ስለሆነ አሰማለሁ ለመላ ዓለም አትርከሙ እኔ የሚያስቆመኝ እጄ የለመንኩ በሰው ዩቲዩብ ላይ አወራታለሁ እንጂ የኔን ልሳን መዝጋታችሁ ምንም አትርከሙ ሄይ ኮሚኒቲ ጋይድላይን እኔ ነኝ ኮሚኒቲ ጋይድላይን የጣስኩት ሌባ ሁሉ ስንት ኮሚኒቲ ጋይድላይን የምጥስ ቁጭ ብለየ እያየ እኔ ኮሚኒቲ ጋይድላይን ብሎ ይዘጋብኛል ይቱ እኔ ኮሚኒቲ ጋይድላይን ምንም ያልኩት ነገር የለም ትግራይን አሰደብ የትግራይ ህዝብ ጦርነት አላወጩ ዶክተር ቴድሮስ ነው እኔ የሚያዘጋብኝ ሌላ ሰው የለም እሱ ነው አለው እስኪ አለው እዚህ ላይ ሜሴጁ አይታየኝ ጅራ እ እስኪ አንዳንድ ጻፉልኝ አለው የለው በቃ ሰው የሆነ ሰው እየገባ ይታየኛል ግን ጽሑፍ ምናምን የለም ደግሞ እዚህ ላይ ኮሜንታችሁን ማየት አልችልም ለማንኛውም ከዛኛው ዩቲዩብ የቀጠለ ነው ዩቲዩቤ ላይ ገቡና ሰብስክራይብ አድርጉ ወይ ፒኮክ ወይም ሸዋቱ ለማ ፒኮክ የሚለው የኔ ፔጅ ነው እዛ ላይ ገቡና ሰብስክራይብ አድርጉ እዛ ላይ ያወራሁትን ኮሚኒቲ ጋይድላይን የሚል ሜሴጅ ለመጥቶ ዘጋብኝ እንግዲህ እኔ ኮሚኒቲ ጋይድላይን ምን እንደሆነ አላውቅም ምንም የኮሚኒቲ ህግ የጣስኩት ነገር የለም ውሸተኞችን ነው ያጋለጥኩ የነበረው እንግዲህ ምንም ማረጋ አንችልም እነ በጥርቄ ሲበጠረቁ ግን ኮሚኒቲ ጋይድላይን የሚል አላገዳቸውም እኔ ለምን እንደሚያግዱኝ ግራ ገብቶኛል አሁን የትግራይ ህዝብ ጠላት አድርገውን እነሱ የትግራይ ህዝብ ወዳጅ ሆኑ እነ ሀብታሙ እነ ኤርሚያስ እነ ምናምን የምትላቸው እነ ብሩኪባስ ለትግራይ ህዝብ ያዘነው ቁጥር አንድ መስፍን ፈይሳ ነው ለምን በሉ ያኔ ወያኔ ስልጣን ላይ በነበረች ጊዜ ህዋትና ወያኔ አንድ አይደሉም ትግራይ ህዝብ አንድ አይደሉም ብዬ ጮክያለሁ ከአሉላ ሰለሞን ጋር ስንት መድረክ ላይ ተከራክረ ያለው እራሱ ከሀብታሙ አያሌና ከኤርሚያስ ለገሰ ጋር ተከራክረ ያለው ህዝብ አንድ አይደለንም እስካላለ ድረስ እኛ አንድ አይደላችሁም ለምን እንላለን ሲሉ ነው እነሱ ህዋቶች ለመደበቂያቸው ትግራይና ወያኔ አንድ ነው ቢሉ እኔ ግን በምንም ተአምር ህዝብና የፖለቲካ ፓርቲ አንድ ሊሆን አይችልም ጌታቸው አሰፋ በሰረቀው ጌታቸው አሰፋ በገደለው ደብረጽዮን በሰረቀው አቦይ ስብሐት ነጋ በዘረፈው የትግራይ ህዝብ እንደ ጠላት ልናይገባም ምክንያቱም ይሄ ህዝብ ህዝብ ነው ይሄ ድርጅት ግን አንድ ጊዜ ሪኦት ዓለሙ ያልቅና ይወርቃል ይጠፋል ስለዚህ በምንም ተአምር እነሱ ቢሉም የትግራይ ህዝብ እንኳን ራሱ አንድ ነን ቢሉ በታሪክ ድርጅትና ህዝብ አንድ አይደለም ብዬ ተከራክሬያለሁ ብዙ ኢትዮጵያኖች መስፍን እነሱ አንድ ነን ካሉ አንተ ለምንድነው አንድ አይደለንም ብለህ ተከራከራለህ ተብያለሁ በወቅቱ አሁን ግን ማሊያቸውን ገልብጠው ልብሳቸውን ቀይረው ሀብታሙ አያሌ የነገረኝ ሲያትል ላይ አትላንታ ምነው ሁስተን ላይ የነገረኝ ኤሌ ላይ የነገረኝ ትግሬ የሚባለውን እንድጠላ ያደረጉኝ ትልቁ ሀብታሙ አያሌና ኤርሚያስ ለገሰ ነው ሀብታሙ አያሌ በእስር ቤት
ቶርች ገልብጦኝ ቢራ እየጠጡ በጣርሙስ ቂጤን እየጎረጎሩ እንዲህ ነው አማራን የምናረገው እናንተ አዮች እያሉ ይደበድቡናል። ከዛ ደም በቂጤ እየፈሰሰ ወደ ቦታዬ ስመለስ የኦሮሞ ልጅ ነው መሬቱ አስሚንቶ ስለሆነ በእየጠረገልኝ ጃኬቱን አውጥቶ አንጥፎልኝ ነገኛ ነደው ሲያዱ ኢስኔ መሌ ሚሊዮን አብቶ ከበደን ዘፈን እየዘፈነን አንድ በኦኔክስን ተጠርጥሮ የገባ ኦሮሞ ልጅ ነው ያለውና እንደዚህ አይነት ኦሮሞን የኛ ጣላት እንዲሆን ያደርጉናል ብሎ የዛ ግዝ ነው እኔ ወያኔ የሚባል አውሬ ፍርሃት እንደሆነ እኔ ላይ የደረሰ በቀል የለብኝ። ቀድም እንዳልኩት ዩቲዩብ ላይ እኔ ላይ ወያኔ 3 በደል ነው ያደረገብኝ። አንደኛ በኢትዮ ኤርትራ ጦርነት ተዋግቼ ስንት መከራ አሳልፌ ስመለስ አንተ የሆነ ጋባለ በዬ ነፃ ምንም አይነት አገልግሎት መከላከያ ውስጥ ፋይል ያለ ውሸት ከሆነ ማየት ይቻላል። ኦኔግ ነው ተብዬ የስንት አመት አገልግሎቴን በነፃ አበረሩ። አንድ ብዬ እድሜ ለኤችአይቪ ኤችአይቪ ኤድስ ጦርታ ሰጠኝ። እሱን አስተማርኩ ስንት ነገር ለወጥኩና አዳማ ላይ ምንም ያክል ማዕከል ሰርቼ ለአፍሪካ ውስጥ ተሰርቶ የማይታወቀውን ስራ ሰርቼ ቴድሮስ አዳኖ አንተ ወደ አሜሪካ መመላለስ ከጀመርክ በኋላ የኦነግ አስተሳሰብ ማንጸባረቅ ጀመርክ ኤችአይቪ ኤድስ ምክንያት እያደረክ የትግራይን ህዝብ ትናገራለህ ማለት እሱ ደግሞ ኢትዮ ቻናል የሚባል የሳምሶን ማሞ ጋዜጣ ላይ ትግራይ ልማት ኤችአይቪ ያዛት ብዬ ኢንተርቪው ሰጠው። መክራዱም ለትግራይ ልማት ማቋቋማ 200 ሚሊዮን ብር ከኤችአይቪ ባጀት ላይ ከግሎባል በርድ ላይ ዶክተር ቴድሮስ አውጥቶ ስለሰጠ ትግራይ ልማት ማህበርን እንደኛ ኤችአይቪ ያዛት ብዬ ኢንተርቪው ሰጠው። ከዛ አንተ ኦነግ አስተሳሰብ አለ ብሎ እስር ቤት ከተጠቱኝ ማለት ከዛ ከሀገር ወጣ ሁለት በቀል። ሶስተኛ አንድ አትሌት ሻምበል መለሰ ፈይሳ የሚባል የመከላከያ ሯጭ ነበር የምድር ጦር የደርግ ለሞት ያደረጉት እነሱ ናቸው። ሶስት በደል ነው እኔ ትግሬ ህዋቶች ይበደሉ። ከዛ ውጭ ያደረጉኝ ነገር የለም። አልገረፉን፣ አልቀጠቀጡን፣ ምንም ያደረጉኝ ነገር የለም። ህዋትን እንደ ህዋት ብጠላ እንኳን ትግሬን እንደ ትግሬ ብጠላ ግን እንደ ኤርሚያስ ለገሰ፣ እንደ ሀብታሙ አያሌ፣ እንደ ብሩክ ባስ፣ እንደ አሁን ለትግራይ ተቆርቋሪ ሆኖ ማሊያ ለቀይሮ እንደመጡት ካድሬዎች ጥላቻ የሰበከኝ ሰው የለም። የለም ዛሬ እነሱ የትግራይ ወዳጆች እኛ የትግራይ ጠላቶች ሆነን። ማን ነው እስኪ የትግራይ ጠላት? ማን ነው የኢትዮጵያ ህዝብ ትግሬን እንዲጣላ የነገረን? ማን ነው ብንጠላ እንኳን አዳም አንደኛው እዚህ ጋር አለ አንደኛው ጎረቤት ይዟል የስጋ ንግድ በእንትን ነው የሚያጣሩ በግግዳ እና አንዱ የትግራይ ተወላጅ ነው አንደኛው የጉራጌ ተወላጅ አዳም ጉራጌቶቹ አንድ አይነት ስጋ የሚያመጡ አንድ አይነት ንግድ የሚነግዱ በዛ የቀረበውን ነው እየነገሩ ቪዲዮ ስላለ አንድ ቀን ታሪክ ሆኖ ይወጣል። እሺ ስሙት። ታክስ ሲመጣ የጉራጌ ተወላጁ ላይ በወር 1000 ብር አመጡ። በዚህ ይቅርታ በ10 ሺህ ብር አመጡበት። አንድ አይነት ምንም በሳይዝም ሳይከሳ ነው እንግዲህ እዚህኛው ላይ 1000 ብር አመጡ። ስለዚህ የትግራይ ተወላጁ የህወሓት አባል ነው 1000 ብር ሲከፍል ይሄኛው 10 ሺህ ብር ነው የሚከፍል። ስለዚህ በስጋው ዋጋም ላይ ቅናሽ ያደርጋል ማለት ነው። የትግራይ ተወላጅ 10 ሺህ ብር ከተቀነሰለ ጎበዝ። አንድ ጉራጌ ትግሬን ቢጠላ፣ አንድ ኦሮሞ ትግሬን ቢጠላ፣ አንድ አማራ ትግሬን ቢጠላ ከኤርሚያስ ለገሰና ከሀብታሙ አያሌ በላይ ትግሬን እንድንጠላ የሰበከን ሰው አለ? አለ እስኪ አንዳንድ ስጡኝ ኢትዮጵያኖች። ከሀብታሙ መጽሐፍ በላይ ከኤርሚያስ ለገሰ ሁለት መጽሐፎች በላይ ኢትዮጵያኖች ትግራይን እንደ ትግሬ እንኳን ብንጠላ ማን ነው ጥላቻን የጋተን? ማን ነው የጋተን? እኔ ትግራይ ቲፒኤልኤፍ አውሬ ናቸው ብዬ የሳልኳቸው ሀብታሙ አያሌ እስር ቤት ሰሩኝ ያለኝ ነው የነገረኝ ነው። እሱ ረስቶታል። እኔ ግን ቂም ያዝኩ ወያኔ ላይ። ወያኔን እንደ አውሬ እንጂ እንደ ሰው ተፈጥሮ አላያቸው። በነገረኝ እሱ በሰበቀኝ እሱ ላይ ባሰሩት ስቃይ እሱ ሰሩብኝ ባለ ስቃይ እነ በቀለ ገርባ የነገሩ እነሱ ዛሬ ዘመን ናቸው። ለኛ ግን ጭንቅላታችን እንዳነረሳ ነግረውናል። በእስር ቤት ሲሰሯቸው የነበረው
ሲያረጓቸው የነበሩትን ከእስር ቤት የወጡ ሰዎች ናቸው። እኛ ትግሬን ብንጠላ እንኳን እንድንጠላ የነገሩን። ዛሬ ግን ዘመድ ናቸው እነሱ። ዛሬ እነሱ ናቸው የእነሱ ተከራካሪ። ዛሬ እነሱ ናቸው የትግራይ ፍቅር። ትግራይን እንድንጠላ ብያ ያረጉን በህወሓት ዘመን እስር ቤት የገቡ እስረኞች ናቸው። እኛ እንድንጠላቸው አውሬ ናቸው ብለን እንኳን ቂም እንድንቋጥር ያረጉብን ከብሩከ ይባስ በላይ ዜና እያቀነባበረ ትግሬን እንደ ትግሬ እንድንጠላ ያደረገን ማን አለ? ከዚህ ኢየሩስ የምትባለው ዙርቡጥ በላይ ትግሬን እንደ ትግሬ እንድንጠላ ያደረገ ማን አለ? ከኤርሚያስ ነገሰ በላይ ሁለት መጽሐፍ ጽፎ በየእስቴቱ እየዞረ የትግራይን ህዝብ እንድንጠላ ጥላቻ ኦሮሞን እንዲያረጋሉ፣ አማራን እንዲያረጋሉ፣ ጉራጌን እንዲያረጋሉ እንደ ህዝብ እንደ እንድንጠላቸው ስብከት የሰበከን ማን አለ? እስኪ ኢትዮጵያኖች ንገሩ። ዛሬስ እነሱ የትግራይ ህዝብ አዛኝ ማን ነው? ኦርቶዶክስን እንድንጠላ የሰበከን ኦርቶዶክስ አባቶች ካድሬ እንደሆኑ የነገረን ማን ነው? ከሀብታሙ አያሌ በላይ አለ? ትናንት ያሰማችሁን ቪዲዮ ሰምታችኋል። አባቶች ካድሬ ናቸው። ሰው ሲገደል ዝም ነው የሚሉት፣ ዝም ነው የሚሉት ያለን ማን ነበረ? ኦርቶዶክስ አባቶች ካድሬ እንዲሆኑ እንደሆነ የነገረን ዛሬ እነዛው አባቶች ናቸው። መቼ ተጠመቁና መቼ ንስሐ ገቡና ነው ከካድሬነታቸው ወጥተው አሁን ስለ እውነት ተናገሩ የሚለው? ስለ እውነት አለቀሱ የሚሉን? ስለ እውነት ፈረዱ የሚሉን ማን ናቸውና ማን የነገረን? ከሀብታሙ አያሌ በላይ ከኤርሚያስ ለገሰ በላይ ስለ ኦርቶዶክስ አባቶች ግፈኞች መሆናቸውን የሰበከን ማን አለ? እስኪ ኢትዮጵያ ነው ማን ነው? እስኪ ንገሩ። ዳያስፖራ የምትኖሩ ሰዎች ቤተ ክርስቲያን የካድሬ መፈልፈያ መሆኗን የነገረን ከሀብታሙ አያሌ በላይ አለ? መጽሐፍ ቅዱስ ጥቅስ እየጠቀሰ የአቡነ ጴጥሮስ ለእውነት መሞትን እኔ ጋር ቆሞ የነገረን ከሀብታሙ አያሌ በላይ አለ? አቡነ ማትያስም፣ አቡነ ጎርጎሮስም፣ አቡነ ማናም፣ አቡነ ማን ነው ትናንት ነበሩ። ዛሬ አልተወለዱም። በአብይ አመት በአብይ አመድ ዘመን ጳጳስ የሆነ ጳጳስ የለም። የትኞቹ ጳጳሶች ናቸው ዛሬ ተቀይሮ ስለ ኦርቶዶክስ ነው የሚናገሩት የሚሉን? ስለ ሰው ልጅ አይናገሩም ብሎ ጳጳስ ጳጳስ እንዳልሆኑ የሰበከን ከሀብታሙ በላይ አለ? እስኪ ጎበዝ፣ እስኪ እውነት እንነጋገር። ከሆነ እውነት ለህሊናችሁ ከሆነ እስኪ ንገሩ። እውነት ህሊና የሚኖረን ከሆነ እውነት ለሀቃችሁ የምትኖሩ ከሆነ አባቶች ካድሬ መሆናቸውን እሱ ከቤተ ክርስቲያን ታንቆ የቴዎሎጂ ተመራቂ ሆኜ እስር ቤት ስቀመጥ ከቅድስተ ማርያም የቤተ ክርስቲያን ልጆች ቤተ ክርስቲያን ሲገቡ ቤተ ክርስቲያን አፍሳ ለወያኔ አስረከበች ያሉ ማን ነበረ? እስኪ ጎበዝ። ታዲያ እነዛ ጳጳሶች መቼ ነው ጥምቀት የተጠመቁት? መቼ ነው ንስሐ የገቡት? መቼ ነው የተቀየሩትና ነው አሁን ክርስቲያን ሆነው አሁን ጳጳስ ሆነው አሁን ኦርቶዶክሳዊ የሆኑት? በአብይ አህመድ ዘመን በአራት ዓመት ለውጥ እንዴት ነው የምታታልሉ? ትግራይን በዛ መልክ ትግሬ የተባለውን በዛ መልክ ልዩነት እየነገራችሁን አንድ ትግሬ አንድ ሺ አንድ ጉራጌ 10,000 ግብር እየከፈለ አንድ ትግሬ 1,000 ከጎኑ ስጋ ቤት ይከፍላል ካልከኝ ትግሬን ብጠላ በእኔ ይፈረዳል? ትግራዋዊን ብጠላ በእኔ ይፈረዳል? ሬት ግተኸኝ እንድጠላ ቀስቅሰኝ አይምሮዬን ቀይረህ በጠርሙስ ቂጤን ጎረጎሩ ብለ እስር ቤት ያለው መከራ ገራፊዎቹ ትግሬ፣ ቀጥቃጮቹ ትግሬ፣ ሰቃዮቹ ትግሬ፣ ቂጥ ነፋሪዎቹ ትግሬ ናቸው ብለ ነግሬ በትግሬነታቸው እንድጠላ ካረከኝ በኋላ ዛሬ ትግራዊ ምግብ እንዳይበላ አረመኔዎች ትለናለህ? ተቀይረ አንተ ለሆድ በተቀየርክ ቁጥር እኔ አይምሮ የሚቀየር ይመስላል ወይ ነው ለእኔ እስኪ ንገረኝ። ይመስላችኋል? ጥላቻ ሰብከኝ ትግራዋሪ አረመኔ እንደሆኑ ትግሬ በመሆናቸው ኦሮሞና አማራና ጉራጌ ላይ ኢትዮጵያ ህዝብ ላይ የበላይነት ይዟል እንዲሆነዋል ብለን ከእስር ቤት የወጣ በሙሉ ስለ ትግራዋዊ እንድንጠላ ሰብከውን አሁን ተገልብጠው እንዴ
ተገልብጠው ለስለላ ነበር እንዴ ታሰራችሁት? ምን እንድንል ማን እንድንል ነበር እንዴ ታሰራችሁት? ምን እንድንናገር ልትሰሙ ነው እንዴ እስር ቤት የገባችሁት? ለመሰለል ነበር እንዴ እንደዛ የተናገራችሁት? ማን ምን እንደሆነ ለማወቅ እናንተ ላይ በሆነው ነገር ህዋትን እንደ ሰይጣን በጭንቅላታችን ስለል መልካም እንኳን ሊሆኑልን ቢችሉ እንኳን ጥሩ መሪዎች እንኳን ሊሆኑልን ቢችሉ እንኳን እንደማይችሉ ጭንቅላታችን ቂም እንዲቋጥር ሰብካችሁ፣ አሁን ግን ምን ሆናችሁ? እናንተ ወዳጅ እኛ ጠላት፣ እናንተ ፍቅር ሰባኪ እኛ ጦርነት ቀስቃሽ። እስኪ ንገሩ፣ እስኪ ጎበዝ፣ ጌታቸው አበራ አመሰግናለሁ፣ እስኪ ጎበዝ፣ እስኪ ስሙ፣ እስኪ እውነት ለመናገር እነሱ ዛሬ ተገልብጠው ፍቅር ሰባኪ ሆኑ። እኛን ግን ትግሬ የሚባል አውሬ እንደሆነ ጭንቅላታችን እንዲያስብ መጽሐፍ ጽፎ ሸጦልን የእስር ቤት ታሪካቸው አስቡ። እነ በቀለ ገርባ ሲወጡ ስለ ህዋት ምን ነበር የሚያወሩልን? እዚህ ዲያስፖራ መጥተው ሀብታሙ ያወር ስለ ኦርቶዶክስ አባቶች። እኔ የኦርቶዶክስ አባቶች ሌባና ካድሬ መሆናቸውን ሀብታሙ ከሰበከኝ በላይ ማንም የሰበከኝ ሰው የለም። ያኔ ደግሞ እንደ አጋጣሚ በጣም ነበር የምንቀራረበው። አረ አለምዬ አለ ዩቱብ እኮ አቋረጥም፣ ፌስቡክ ላይ ነኝ። አዎ ፌስቡክ ላይ እያወራሁ ነው። ቆርጠውብኝ ጎበዝ፣ ይሄም አይሰማም እንዴ? እስኪ አንዳንድ ፌስቡክ ላይ አለ ጌታቸው አበራ አለው። ይሄም ቆርጠውብኛል እንዴ? ይሄም ምንም አይንቀሳቀስም። ዘንድሮ ጠምደውኛል ጎበዝ፣ እግዚአብሔር ይጥመዳቸውና። እስኪ አላችሁ አላችሁ? እኔ አሁንም የትግራይን ህዝብ እንደ ህዝብ ጠላቶቼ ናቸው ብዬ አላቅም፣ ልላቸውም አልችልም። የትግራይ ህዝብ ግን ለራሱ ሲል ከህወሓት ራሱን ቆርጦ መለየት አለበት ብዬ አምናለሁ። ራሱን ቆርጦ መለየት አለበት ብዬ አምናለሁ። እንዳለ ቶላ አመሰግናለሁ። የህዝብ የትግራይ ህዝብ ጠላት አሁን ለትግራይ ህዝብ ተቆርቋሪ ነን የሚሉ አክቲቪስትና ህዋቶች ናቸው የትግራይን ህዝብ ለዚህ መከራ ዋጋ ያስከፈሉት። ዛሬ ትናንት በቲፒኤልኤፍ ምክንያት ትግሬ የሚባለውን እንድንጠላ ያደረገን ከሀብታሙ ከኤርሚያስ ለገሰ ከበቀለ ገርባ ከእስክንድር ነጋ ከማነው ምናምን ምናምን ከምትላቸው ወያኔ ያሰረቻቸው ስለ ህወሓት ኃጢአት ነበረ የሰበኩን። ጨምረው ጨማምረው ጨምረው ጨማምረው እኛ ደግሞ ቂም ይዘናል። በወገኖቻችን ላይ እንዲህ አይነት ግፍ እንዴት ይሰራሉ ብለን አቂመናል። እነሱ ለካ እውነት አልተሰራባቸውም ይሁን አናቅም፣ ቂሙ ረስተው እኛን ጠላት አድርገው እነሱ የትግራይ ወዳጅ ነን፣ ትግራኖች ተርቦ ይሉናል። ትግራይ ይሄንን ሁሉ ደምና ዋጋ እንዲከፍል እኮ እንድንታገላቸው ቆርጠን እንድንታገላቸው እኮ በውሸት የጠመቃችሁን እኮ እናንተ ናችሁ። ለትግራይ ህዝብ ደም መፍሰስ እኮ ህወሓትን ከማዕከላዊ መንግስት እናንተ እስር ቤት የተሰራባችሁን ግፍ አቀነባብራችሁ በመጽሐፍና በስብከት ስለነገራችሁን ነው የታገልናችሁ። እንዲህ አይነት አውሬዎች አይገዙንም ብለን እንደዚህ አይነት አውሬዎች ሀብታሙ አያሌን በቃርሙስ የደፈረ አረመኔ ሰው ኢትዮጵያ መሪ ሊሆን አይቻልም ብለን እኮ ነው የጨው ነው። ታማኝ በየነ የትግራይ ጠላት ሆነ፣ ሀብታሙ አያሌ እና ኤርሚያስ ለገሰ የትግራይ ወዳጅ ሆነ ተገልብጦ፣ መስፍን ፈይሳ የትግራይ ጠላት ሆነ፣ ሀብታሙ አያሌ እና ኤርሚያስ ለገሰ እና እስክንድር ነጋ በቀለ ገርባ የትግራይ ህዝብ ዘመድ ሆነ። ትግሬን እንድንጠላ ግን ጥላቻ ኔጋቱን በመጽሐፍ ጽፈው በየመድረኩ ሰብከውን ሪቾ
አለምዬ ራይል አካ እስኪ ከነዚህ ሰዎች በላይ ትግሬን እንድንጠላ የሰበከ ሰው አለ? በየእስር ቤቱ አረጉን እየተባለ የነገሩ በመጻፍ ጽፎ የነገሩ ዛሬ ግን እኛ የትግራይ ህዝብ እንድንራብ እንዲጠማን እንፈልጋለን ጦርነት እንዲያልቁን እንፈልጋለን እነሱ ግን ምን ሆኑ ጳጳስ ሆኑ ከጳጳስ በላይ ጦርነት አካል አይደለንም እኛ እንድንጨፈጭፋቸው ሰብካችሁ ጥላቻን ካጋታችሁን በኋላ እናንተ ወዳጆ ናችሁ ከደሙ ንጹህ ነን ምክንያቱም አብይም ካተሸነፈ ወደነሱ ለመገልበጥ ከመጡ ብላችሁ ተስፋ ስለምታረጉ እኔ ነግራችኋለሁ ወያኔ መቃብር ከመግባት ወይም ለአብቹ እጅ ከመስጠት ውጪ የሚያድናቸው ሰይጣንም መላእክም የለም ይሄን ነው ወይ መቃብር መግባት ወይ ለአብቹ እጃቸውን ከመስጠት ሰይጣንም መላእክም አያድናቸው ተስፋ ቁረጡ አንድ ግራችሁን እዚህ አቁማችሁ የጦርነቱ አካል አይደለንም እኛ ለሀገራችን እነሱ ሲያፈርሱን እኛ ዳር ቁጭ ብለን ሀገራችንን አናያት አይ እነሱ ሲመጡ እኛ እጃት አጥፈን እንድንቀመጥ ይመክሩናል ወዶ ጦርነት ውስጥ የገባ ኢትዮጵያዊ አለ የጦርነቱ አካል አይደለንም እኛንን ጦርነት የሰበክ ነው እኛንን ጦርነት ያስጀመር ነው እኛንን ትግሬን እንድንጠላ የሰበክ ነው መጻፍ ጽፋችሁ የኢትዮጵያ ህዝብ ትግራይ የሚባል መሪ ትግሬ የሚባል ሰው ኢትዮጵያን እንዳንመራ እንዳናስም እንኳን ያደረጋችሁን እንደናንተ አይነት ክፉዎች የለም ዛሬ ግን ፊታችሁን በሳሙና ታጥባችሁ አንድ ትግራዋዊ ከአንድ ጉራጌ እንዴት መርካቶ ውስጥ አንድ ትግራዋዊ 10000 ግብር ሲገብር 1000 ግብር ሲገብር አንድ ጉራጌ 10000 ይገብራል ብለ ፕሮፖጋንዳ ሰርተ አንድ ጉራጌ አንድ ትግራዋይን ቢጣላ ማን ነው የትግሬን እንዲጣላ ያደረገው ማን ነው ያን ጉራጌ ትግሬ እንደዚህ ነው ብሎ እንዲጣላው ያደረገው እሱ እዚህ ጋር 10000 እየከፈለ ጉራጌው 10000 እየከፈለ ትግሬው 1000 ብር ይከፍላል ብለ ሚዲያ ላይ ሰርቀ ይሄ ጉራጌ ጎረቤት ላለው ትግሬ ጥላቻ ቢኖረው ማን ነው እንዲጣላ ያደረገው ዛሬ ግን እናንተ የትግራይ ወዳጆች ናችሁ ትግራዋይ ማወቅ አለበት እድል አግኝቶ ድል ከገና እነሱ ሞኝ አይደለም እናንተ ነው የሚቀሉት ለንገር እናንተ ነው ሰብስበው ደም የሚበቀሉት ትግሬዎቹ በልጣ ወያኔዎች በዚህ አይሸወዱ ማን ለዚህ መከራ እንዲዳርግ የኢትዮጵያ ህዝብ እንዲጣላቸው ጥላቻን ማን እንደሰበካቸው ያቃሉ ትግሬዎች በዚህ አደቃቸዋል እድሉ አግኝቶ ይሄ ስርዓት አፍርሶ ወያኔ ዳግም ከመውጣ ተነስተ ኢትዮጵያ ላይ ስልጣን ብትይዝ ምላሳችሁን የምትቆርጠው እሷ ነች ለምን እኛ ትግሬን እንድንጠላ ጥላቻ የሰበካችሁን እናንተ እንደሆናችሁ ያቃሉ ከማዕከላዊ መንግስት እንድንታገላቸው ቆርጠን እንድንታገላቸው እናንተ ላይ የተሰራው መከራ እናንተ ስለሰበካችሁን እኔ ቲፒኤልኤፍ የሚባል አውሬ መሆኑን ልቤ ውስጥ ተቋጥሮ እንዲቀር ያደረገኝ ሀብታሙ አያሌ ቴክሳስና ኤሌ ላይ ሆቴል ቁጭ አርጎ ያስለቀሰኝ ነው። እሱ ግን ረስቷል ዛሬ። እኔ ግን መሳት አልቻልኩም። ሰው ነኝ። እሱ ለካ ውሸት ነው የሚያወራው። እኔ ደግሞ እውነት ነው የሚያወራው ብዬ ልቤ ቃጥሯል። እነዚህ አውሬ እንጂ ሰው ሊሆኑ አይችሉም ብዬ ለካሱ እስር ቤት የሚገባው ለስለላ ነው ቦልቸርም ተገፍቶ የመጣው ለስለላ ነው ውጪ ወጣው ለወያኔ ስራ ለመስራት ነበር የተላኩት ለዚህ ነው እዚህ ገብቶ ቦልቸር የመጣ ሰው በስድስት ወሩ ልጅ ወለደ አስረግዞ ማለት ይሄንን ዮኒ ማኛ እንኳን ተጠይቋል ወ እንዴት ነው ቦልቸር ተገፍቶ የመጣ ሰው ያስረገዘው ብሎ ማለት ለካነሱ እስር ቤትም የገቡት ለስለላ እንጂ ወጥቶ ያወሩልን መከራ ሁሉ አልተደረገባቸው ቢደረግባቸው እኔ ልባቸው ይሄንን ይረሳል ብዬ ግምቴልኝ ስለዚህ ኢትዮጵያኖች ዩቲዩብን ይዱና ሰብስክራይብ አርጉ ሪፖርት ያረጉ ያዘጉብኝ ነው በደቂቃ ስለዚህ ይሄንን ይመስላል እኔ ለደብረ ጽዮን ለተባበሩት መንግስታት
ከምትእጅን ዘርግተ አድኑኝ ብለህ ከምታለቅስ አብቹ ይቅር ባይ ነው። ወንጌልን የሚያቅ የአልማ አባ ገዳ ልጅ ነው። ይቅርታ ምንም ጊዜን የንስሐ ጊዜ እንድታገኝ አብይዬ ይቅር በለን። ነጮቹም አላዳኑን፣ ጉልበታችንም አላዳነንም፣ ተሸንፈናል ብለህ መግለጫ ሰጥተህ ለትግራይ ህዝብም ውለታዋል፣ ለትግራይ ህዝብም ውለታዋል። ከዚህ በላይ አታስጨርሷቸው። እንዴ መስፍን ፈይሳ ኦንላይን እኮ ነው። አቤሎ ኦንላይን እኮ ነኝ። እንዴት ነው አዲስ አበባ? እስኪ ፋይዞ አንተ ቺክን ፍሌዮን አሳየኝ እስኪ። ወይኔ አዲስ አበባዬ ቺክን ፍሌዮን አሳየኝ። ቺክን ፍሌዮን አላቃትም። አገባ እንዴ? እዚሁኛ መኒሶታ መናኸሪያ ጋር እንደ እኔ ላይቡ ከእናንተ አይበልጥብኝም። ምን አገባኝ ነ እነሱ ቁጭ ብሎ ያዳምጡኝ አለው። አባ ማሻአላ ብለን አላቡ አቤሎ ሽጉጥ ትታጠቂያለሽ እኮ አቤልዬ፣ አንቺ አቤልዬ፣ አንቺ እኮ ሽጉጥ ትታጠቂያለሽ፣ መታጠቅ ትችያለሽ። አቤልን ነው እንጂ ትታጠቃለች። ሮባለው ክፍለ ጦር ነው እንዴ? አቦ ምስባሩን ዋ እናንተ ዝም ብላችሁ ሪቺ፣ እኔ ጓደኞቼ ስለጠለፉኝ ኦንላይን ያላችሁ በቃ ደህናውን ወደ ቤታችሁ ሂዱ። እኔ እዚህ ገባው፣ ኢትዮጵያ ገባው። ፌስቡክ ወረኞች ወደ ቤታችሁ ሂዱ፣ እኔ አልዘጋውም። ስማ ወዬ፣ አዳማ ናቸው አዲስ አበባ? ዋው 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 ዋው! በቃ እሺ፣ ሟ ይመቻችሁ። ያ ጓደኞቼ ከአዳማ እንደዚህ መልካም ጊዜ ደረሃው ነው።